ነው ከዛ በኋላ ልክ ሲመጣልሽ ጀምሪ ቀና ብለሽ ባሽ ማቅረብ አክሽን ኤልያስ ይል ራክሳይ like you have a nut. I don't think I can have a lot of it. Smile on the first thing. Action. Selection of our ticket, Anchin, nothing you want to be among Anchin, nothing you want to be among. No. Don't we have to come to this? አሁን ያለውን ኮል ለምንድን ነው? ሰሚኛለሽ? እንዴ ያለው ድጋሚ በይ። ከስሚት ያጣይ ነው። ሌላ ሀሳብ ያለሽ መሰለኝ። አይ ስቲያለ ከተፈጠረልኝ። ትምርቴን ጨርሼ ስራ ያፈላልኩ ከሳት ደሞ ሬዲ አክሽን ዘሚን በልመና ምንም ነገር የሚሆን ነገር የለም ገባሻ ሰው ይስነር ያከባሉ ወዴት ይድን ነው ተማረጉ ወደ ነይ መኖሪያ ቤት እንዴ ምን ነው አትሳቂኝ እየሰራሽ ነው ሃይ I'm going to go to the house. ናናደት በጣም አይ በእውነት አናደታ ቆንዲ አሪ ናናደት ነው ያው ያስቀጣ ቆይ አይ ሻል ነው ማለት አይ ማይ ጋድ ቆይ ኦኬ አክሽን ለማንኛውም ስለሰ I don't love it. No, thanks. Baba. Thank you, Baba. What's that? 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 Elias. ዛሬውን ከአዲስ አበባ መውጣት አለበት ለምን ምክንያቱም እናቱ ማረግ ይገልሉሃል ኤልያስ አንተ ላይ ደረሰው ነው ለ እሺ አታካሪ ነው ሳክሽ ነው ኮምከተር